ሰላም ጋይስ እንግዲህ አሁን ያያችሁትን ፕሮቴክቲቭ ስታይል ነው ዛሬ ጀላችሁ የምትተውት ይሄን ስታይል ለመስራት ጸጉራችን ንጹህ መሆን አለበት ምክንያቱም በጣም ስለሚቆይ በደንብ ከስር ሞይስቸራይዝ ይሆነና በደንብ ንጹህ የሆነ ጸጉር ላይ ነው መጀመሪያ ያለብን ማለት ነው እኔም ታጥቤ ምናምን በኦሊቭ ኦይል እና በሊቪንግ ኮንዲሽነር ሞይስቸራይዝ አድርጌዋለሁ መጨረሻ ላይ እንግዲህ ስትሬች ምናምን ስለሆነ ሌላ ምንም አይነት ፕሮዳክት አልጠቀምም ጫፉ ላይ ብቻ መጠቀልበት የአፍሪካን ፕራይድ ክሬዲንግ ክሬም ተጠቀማለሁ ማለት ነው። ስለዚህ አሁን ወደ አሰራሩ እንሄዳለን። ቀጥታ የጀመርኩት ዝም ብዬ ወፈር ወፈር አድርጌ በማካፈል ነው። እያንዳንዱ ንጹህ አድርጌ ለማካፈል አልሞክርም፣ ምክንያቱም እንዲሁ ሲሰራ በጣም ጊዜ ስለሚፈጅ ተጨማሪ ደግሞ አከፋፈሉን ጥርት አድርጎ ለመስራት ተጨማሪ ሌላ ጊዜ ይፈልጋል። ስለዚህ እንደዚህ በዚህ መንገድ ነው እንግዲህ የማከፋፍለው። ከዛ በኋላ በትንሹ እያደረግኩኝ መስራት እቀጥላለሁ ማለት ነው። ስለዚህ ለመስራት እንግዲህ እንደዚህ ያካፈልኩኝ መጀመሪያ በደንብ እያበጠርኩኝ ያፍታታው ምናምን የምሰራው ሶስት አይነት አሰራር ነው ያለው ይሄ ስታይል ማለት ነው። ሚኒ ትዊስት ነው የሚባለው። በሁለት የሚሰራ አለ፣ እንደዚህ በሁለት ብቻ እንደዚህ ላል አድርጎ የሚሰራ አለ፣ ሌላ ደግሞ እንደዚህ ጥብቅ አድርጎ የሚሰራው አለ። እሱም አይመቸኝም። በሁለቱም መካከል ግን በስሪ ስትራንድ የሚሰራ እንደዚህ በሹሩባ ወይም ቁጥጥር በመስራት አይነት ጀምረን ከዛ በኋላ ወደ ሁለት ውስጥ የምንቀይረው አይነት እሱ ነው የሚመቸኝ። ምክንያቱም በጣም ጸጉርም ስለማያጠብቅ ምናምን በተለይ ደስ ይላል፣ ቀቀለል ያለ ነው። እዚህ እሱን ነው የማሳያችሁ ማለት ነው። ቀረብ አድርጌ ለማሳየት እሞክራለሁ። ስንጀምር እንደዚህ ለሶስት እንከፍለዋለን። እንደዚህ ቁጥጥር እንደምንሰራ እንከፍለዋለን። ከዛ በኋላ ኖርማል ቁጥጥር አሰራራችንን እንቀጥላለን። የተወሰነ ከስር ጠበቅ እንዲልልን እንደዚህ አድርገን ከሰራ ነው በኋላ ከዛ ወደ አንድ አቅጣጫ ነው የምናዞረው። ወደ አንድ አቅጣጫ ለማስረዳት እንዲህ ለማለት ይከብዳል፣ ብቻ ግን አንድ ጣታችን ወደ አንድ አቅጣጫ እየተከተለ እንደዚህ ትዊስት ያደርጋል። ያ ፕሮባብሊ አይታችሁ ትረድቷላችሁ እየተስፋ አድርጋለሁ። ግን ያው ከስር የሚጀምረው በቁጥር መሆኑና ከዛ ትዊስት መሆን ነው። እሱም ብቻ ትኩረት አድርጉበት ማለት ነው። ከዛ ስትሰሩት በመስታወት እያያችሁ እራሳችሁ ትሰሩት ይሆናል ይመጣል። እኔ መጀመሪያ ልትሰራው ቸገር ነበረ፣ ግን ቀላል ነው። አሪፍ ስታይል ነው እና ይሄ ፕሮቴክቲቭ ስታይል በጣም ሌንግዝ ሪቴንሽን ለሚባለው የጸጉራችን ጫፍጫፍ እንዳይሰበር ቁመቱን ለመጠበቅ በጣም አሪፍ ነው። ብቸኛ ችግሩ ብዬ የማስበው የዚህ ስታይል በጣም ጊዜ ይፈልጋል፣ ጊዜና ትዕግስት እጅ ምናምን ይደክማል። ስለዚህ እሱን ብቻ ከግምት አስገብተን ከሰራ ነው ጸጉራችን ምርጥ ፕሮቴክቲቭ ስታይል በጣም ነው የሚመቸኝ። በዚህ መንገድ ነው ማለት ነው የምቀጥለው። ሲዝን የምቀጥለው ወይ ግማሹ ላይ ወይ ሩቡ ላይ መጥቼ አብዴት አደርጋችኋለሁ ማለት ነው።
ተመልሻለሁ እንግዲህ እዚህ ጋር አድርሼው ይሄን ሀል ሰርቻለሁ እስካሁን ድረስ በእውነቱ ትግስት አስጨራሽ ነው ስለዚህ ለዛሬ ያለኝን ትግስት በዚህ መጠጥ ተጠቅሜያለሁ ማለት ነው ከዚህ በኋላ ደግሞ ነገ በአዲስ ኃይል በአዲስ ጉልበት ነው የምሰራው ያንድ 50% ምንም ሰርቻለሁ ያስባለሁ ግማሹን ግን ዛሬ በቃ አልሰራልቻልኩም ዛሬ ትቼው ነገ አንድ አዲስ ልሰራ አስቤያለሁና ይሄም ሌላኛው መንገድ ነው መስራት ለመስራት ማለት ነው ከዛ የተወሰነውን በምንችል ጊዜ እንሰራና ከዛ የተወሰነውን ደግሞ ሌላ ጊዜ በሶስት በአራት በአምስት ቀንም ሊያልቅ ይችላል እንደዚህ ቀስ ቀስ እያለን በቀን በቀን የምንሰራውን ሰዓት እያሳነስን እንደዚህ መስራት እንችላለን ማለት ነው እና በቃ ዛሬ ጨርሻለሁ ነገ እንገናኛለን ማለት ነው ይመቻችሁ ባይ ያው እንዳልኳችሁ ስጀምር ስሰራ በትልቁ አካፈልኩ እንጂ እያንዳንዱ ዝም ብዬ በእጄ ነበር በግምት አካፍል የነበረው ምናልባት ከፊት ያለውን አካፋፈል እንደፈለጋችሁ ማድረግ ትችላላችሁ እኔ ዝም ብዬ እንደዚህ ልሙት ቀጥታ ከማካፍል ብዬ እንደዚህ ግዛ ጋር አድርጌዋለሁ እና ቀለል ያለ አካፋፈል ማድረግ ትችላላችሁ ከፊታችሁ ጋር እንደሚሄድ ቀጥታ ማካፈል ትችላላችሁ እና ሌላ ነገር ማልፈልገው ሲስታይል ላይ በወፍራፍራሙ መስራት እንችላለን እኔ ትንሽ እንዲቆይልኝ ስለፈለኩ ማለትና እንደም ቀጠን ያለውን ስለፈለኩ ነው እንጂ በቀጭኑም ብንሰራው በጣም አሪፍ ማጥቦፍራሙ ማለቴ ብንሰራው አሪፍ ነው እና ግን ያው ለአንድ ሳምንት ወይ ከዛ ላነሰ ጊዜ ነው የሚሆነው እና በጣም አሰልቺ ስለሆነ በመሃል የሆነ ሙቪ ማየት ምናምን ስለሚያዘናጋ አሪፍ ነው ሳናስበው ብዙ እንድንሰራ ነው ያረጋናል ወይ የሚያስቅ ነገር ለማየት አሪፍ ነው መክራለሁ ዝም ብለን ጸጉራችን ላይ ብቻ ኮንሰንትሬት ካረግን በጣም ያሰለቸናል የበለጠ years later የምጨርሻው ውጤቴ ይህን ይመስላል ማለት ነው በጣም ወድጄዋለሁ ትግስቴንም አጥቂያለሁ ያው በመሃል እያቋረጥኩ ስለነበረ ነው በአንድ አይነት መንገድ የሰራሁት ረጅም ሰዓት ፈጅቷል በትክክል ሪከርድ ባረገው ሰዓቱን ደስ ይለኝ ነበር ግን ያው በትንሹ 4 ሰዓት እና ከዛ በላይ ፈጀ ቢደማመር ስለዚህ የስታይል ሌላ ጥቅሙ ደግሞ በመሃል መታጠብ እንችላለን ጸጉራችን ሲቆይ ይመስላል እኔ ከሶስት ሳምንት እስከ 4 ሳምንት ለማቆየት እቅዳለኝ በዛ መሃል እታጠበዋለሁ ሞይስቸራይዝ አረጋዋለሁ ማለት ሞይስቸራይዝ ማድረግ መርሳት የለብንም የዛ ጊዜ ነው ስታይሉ አላማ የሚሳካው የሚያድገውን ጸጉራችን መጠበቅ ስለሆነ በዚህ መንገድ ጸጉራችን በየወሩ ግማሽ ኢንች በአቬሬጅ ያድጋል ያንን የሚያድገውን ጸጉራችንን እንደዚህ በፕሮቴክቲቭ ስታይል መጠበቅ ነው ማለት ነው።